የተከበራችሁ በመላው ዓለም የምትገኙ ኢትዮጵያና ትውልደ ኢትዮጵያውያን ውድ የአገር ልጆች በሙሉ የከበረ ሰላምታዬና መልካም ምኞቴ በያላችሁበት ይድረሳችሁ። ሀገራችን ኢትዮጵያ ነጻነቷን ከውጭ ወራሪዎች ኃይሎች በድል አስጠብቃ ይቆየች። የታላቅ ስልጣኔ እንዲሁም የብዛ ባህል ቋንቋና ሃይማኖት መገኛ ሀገር ናት። ሀገራችን ባለፉት ዓመታት የተፈጥሮ ሀብቷን የዜጎቿን ጉልበትና እውቀት ተጠቅማ ከድህነትና ኋላቀርነት ለመላቀቅ ጥረቶችን ማድረግ በመጀመሯ አበረታች የልማት ውጤቶችን በማስመዝገብ ላይ ትገኛለች። ይህንን የእድገት ጎዳና በዘላቂነት ለማስቀጠል አስተማማኝ የኃይል ምንጭ ማስፋፋት ቁልፍ ጉዳይ ነው። ይህንን የኃይል ፍላጎት ለማሟላት ተፈጥሮ የሰጣትን ወንዞቿን መጠቀም ይኖርባታል። ከነዚህ ወንዞች መካከል አባይ ወንዝ ዋነኛው ሲሆን ከሀገራችን 5 ክልሎች የሚመነጩ ገባሮች ያሉትና ከ60 በመቶ በላይ የሀገራችንን የውሃ ሀብት የሚገኝበት ወንዝ ነው። ከ2003 ዓ.ም ጀምሮ ሀገራችን እየገነባች ያለው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከውጭም ከውስጥም ያለምንም ልዩነት የተሰለፉለትና እውን ይሆን ዘንድ በገንዘብ በቴክኒክ እና በእውቀት አስተዋጽኦ በማድረግ በከፍተኛ ህዝባዊ ድጋፍ ርብርብ እየተደረገበት የሚገኝ የሰንደቅ ዓላማ ፕሮጀክት ነው። ይህን ግድብ ለማጠናቀቅ ከመንግስትና ከህዝብ ጎን ሆናችሁ በገንዘብ በቴክኒክ እና በእውቀት እየደገፋችሁ አሁን ለደረሰበት ደረጃ እንዲበቃ ኃላፊነታችሁን ለተወጣችሁ ኢትዮጵያውያን በሙሉ ከፍ ያለ ምስጋና ይደረሳችሁ። ሀገራችን ኢትዮጵያ ብሔራዊ ጥቅሟን በማስጠበቅ እንዲሁም ከከፋ ድህነት የመውጣት ህልሟን በመጻረዴ ከሚቆሙ ኃይሎች ተጽዕኖ ለዘለቄታው ነጻ መሆን የምትችለው ተጋላጭነቷን በመቀነስና ለህዝቦቿ የተስተካከለ የኑሮ ደረጃ ማረጋገጥ ሲቻል ብቻ ነው። ክቡራትና ክቡራን ውድ ወገኖች፣ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ግድቡን እየገነባች ያለ ሲሆን በፍትሐዊና ምክንያታዊ ተጠቃሚነት እንዲሁም በሌሎች የተፋሰሱ ሀገራት ላይ ጉልህ ጉዳት ያለማድረስ ዓለም አቀፋዊ መርህን ተግባራዊ በማድረግ ላይ ትገኛለች። ከዚህ በተጨማሪም ፕሮጀክቱን አስመልክቶ ግብጽና ሱዳን አለን የሚሏቸውን ስጋቶች ላይ ለመወያየትና ስምምነት ላይ ለመድረስ እንዲቻል የሶስትዮሽ መድረኮችን አመቻችታለች። ሁሉም ተጠቃሚ የሚሆኑበት ስምምነት ለመድረስም ቁርጠኛ አቋም ይዛ እየተንቀሳቀሰች ትገኛለች። በአሁኑ ወቅት የግድቡ ግንባታ ወሳኝ ምዕራፍ ላይ በመድረሱ በተለይም የግብጽ ወገን ጉዳዩን በተጀመረው በሶስትዮሽ ድርድር ተወያይቶ ከመፍታት ይልቅ ኢትዮጵያ የውሃ ባለቤት እንዳትሆን ያደረገውን የቅኝ ግዛት ውል በቀጥታም ሆነ በተዘዋዋሪ መንገድ እንድትቀበል በማቀድ እና የግድቡን ጉዳይ ዓለም አቀፋዊና ፖለቲካዊ ይዘት እንዲኖረው በማድረግ ላይ ትገኛለች። ሀገራችን በመርህ ላይ በመመስረት እየተካሄደ ባለው የሶስትዮሽ ድርድር ላይ የታችኛው ተፋሰስ ሀገሮች በተለይም ግብጾች የአባይ ውሃ ሙሉ በሙሉ ይገባኛል የሚለውን የቆየና ያረጀ አስተሳሰባቸውን እንዲተዉ እና ወደ ፍትሐዊ አቋም እንዲመለሱ ስትሰራ ቆይታለች። የቅኝ ግዛት ውሎች እና እኔ ብቻ ልጠቀም የሚል አመለካከት አሁን ባለንበት 21ኛው ክፍለ ዘመን የማይመጥንና ለተፋሰሱ ሀገራት ፍትሐዊና የጋራ ተጠቃሚነት የማይበጅ መሆኑ የምንቀበለው አይደለም። ክቡራት እና ክቡራን፣ ታላቁ የኢትዮጵያ ህዳሴ ግድብ የሀገራችን የኃይል ምንጭ በመጨመር ሀገራችን ከድህነትና ኋላቀርነት የምትወጣበት ከመሆኑም ባሻገር ለታችኞቹ የአባይ ተፋሰስ አገራት በርካታ ጠቀሜታዎች ያለው ፕሮጀክት ነው። በመሆኑም በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለግድቡ መጠናቀቅ እስካሁን የምታደርጉትን የፋይናንስ የቴክኒክና የእውቀት ድጋፍ አጠናክራችሁ እንድትቀጥሉ እየጠየቅኩኝ በያላችሁበት ሀገራት የሚገኙ የመንግስት አካላት፣ የሲቪክ ማህበራት እንዲሁም የመገናኛ ብዙሀን በማግኘት ፍትሐዊ የሆነውን የሀገራችሁን አቋም ተረድተው ተገቢውን ግንዛቤ እንዲይዙ እና ለሀገራችን ድጋፋቸው እንዲሰጡ ለማድረግ የሚያስችል የፐብሊክ ዲፕሎማሲ ስራዎች እንድታከናውኑ ጥሪ አቀርብላችኋለሁ። ለህዳሴ ግድብ ስኬታማነት የምታደርጉት የተደራጀ ንቅናቄ የተሳካ እንዲሆን ከኮሮና ቫይረስ ወረርሽኝ ራሳችሁንና ቤተሰቦቻችሁን እንድትጠብቁ እየጠየቅኩ ሁሌም ከጎናችን ሆናችሁ ለምታደርጉት ጥረት አመሰግናለሁ። እግዚአብሔር ይስጥልኝ።